ሃሌሉያ። ሁለት ሰው ነው አሜን የሚለው። እኔ እኮ ግራ ይገባኛል። እግዚአብሔር መጥቶ ክብር ለጌታ ይሁን። ኢየሱስ በዚህ አለ። ትንንሽ ጉባኤ የሚባል ነገር የለም በእግዚአብሔር ፊት። እዚህ የተሰበሰበው የሆነ ህንፃ ስር ጥቂት የሚባል ምናምን ሰው አይደለም የተሰበሰበው። በገዛ ደሙ የተዋጁ በእርግጥም ልጆቹ የሆኑ ስለነበሩ አባታቸው አይነካቸውም መጣ። ለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው ይልና ማንንም አይንቅም። ይሄ የእግዚአብሔር ባህሪ ነው። በጣም ትልቅ ነው ግን ማንንም ይሄ ነው በሰዎችና በአምላክ ማል ያለው ከፍተኛ ላይ ሰው ከፍ ሲል የሆነ የሚጨረግደው ነው የሚመስለው ዝቅ ያሉ ሰዎችን። እግዚአብሔር ግን በእነሱ ደረጃ ወርዶ ከፍ በማድረግ የሚታወቅ አምላክ ነው። አሜን፣ ሃሌሉያ። ዛሬ እግዚአብሔር ያስደንቃቸዋል። የሆነ ነገር ይገባባቸዋል። ትጓደዳላችሁ በጠላቶቻችሁ ላይ፣ በፎከረባችሁ ላይ ትፎክሩበታላችሁ፣ በተመከርባችሁ ላይ ትመክሩበታላችሁ። ሃሌሉያ። አልኳችሁ፣ ወየውላችሁ ለጠላቶቻችሁ፣ ላስፈራሯችሁ ወየውላችሁ፣ ልባችሁ ለራድ እንዲርድ ላደረጉ ወየውላችሁ። መመኪያ የሰው ክንድ ስላይደለ ዛሬ የውሸት ትምክቶች ይወድቃሉ፣ እውነተኛውን ትምክት ይዘት ወጣል። እንድትመካበት ወደ ተጠራው ወደ ቱምቢው ትመለሳለህ። አሜን። ያን የጠላትን መግቢያዩ የት አለ ብለህ ነው? እንዴት ይቆማል ካንተ ጋር? እንዴት ፊት ለፊት ያወራል ብለህ ነው? ይሸሻል እንጂ። አሜን፣ ሃሌሉያ። አሜን። እንጸልይ። በዚህ ያለ ቃሉን ሲያስተምር መንፈሱ ሲያጽናና አቸምኖን አለፍን ሻገር እናምናን ጠላት ቢቃወመ እጅግ ተገደሩ ጌታ ተዋቶን ደረስን ዘንድሮ ደረስን ዘንድሮ ተራራ የሚናድለን ወጀሩ የሚታዘዝለት ነፋሳት የሚገዙል ጨለማው የሚገብፍል ኢየሱስ ኢየሱስ ክብር ይሁንለት። መጻተኛዎችንና ምድር ያልተገባ ምንም አልጎደለ እኛ ከሚረባ ወዳጅ እንደሌለ ልጅ አላደረገ የሁላችን አባት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ተራራ የሚናድለት ነፋሳት የሚገዙለት ወጀቡ የሚታዘዙለት ጨለማ የሚገብርለት ኢየሱስ ኢየሱስ ክብር ይሁንልን። ሃሌሉያ። አንተ የከፍተኛነታችን ሰይፍ፣ የረድኤታችን ጋሻ፣ ጠላቶችን የምንረግጥብህ፣ ሰይጣንን ከእግራችን ትቢያ በታች የጣልክልን አንተ ባለህበት በዚያ መቀመጥን ለእኛ የሰጠ አንተ የአባቶች አምላክ በክብር ከፍ ከፍ ያልክ በቅድስና የተፈራ ስምህ የተቀደሰ ይሁን። ይህ ከአንተ ዘንድ ነው፣ ሁሉ ለአንተ ክብር ይሁን። ችለን ለአንተ የምንሰጠው የለም፣ የሰጠንን መልስ አንተው ክበርበት። በዚህ ጌታ ወይ ብቻ ተመላለስ፣ ነፍስ የወደደችውን ይግለጥ። እጅግ ወደ አንተ ጌታ ወይ
እንድታስጠጋን እጸልያለሁ። ድካም ትንዛዜ የተመታ ይሆን። ስምህ ሲነሳ በሽታ የቀለጠ ይሆን። በግርማ በኢየሱስ በዚህ መካከል ተመላለስ። ፈውስ በሚያስፈልገው ፈውስ ናገር። መበርታት በሚያስፈልገው መበርታት ናገር። ኃይል በሚያስፈልገው ኃይል ናገር። ምረት በሚገባው ምረት ልንገጥ። በምረት በማልወስ ይሆን። ሰይጣንና መንግስቱ የፈረሰ ይሆን። ምድሩ የተመታ ይሆን። ህዝቡን ለሆና ይገር ፓስተር ሁለተኛ ሶሪ የፊልጵስዩስን መልእክት ታወጣለንና ዘጋጃለሁ። እኔ በዘዳግም ነው የምጀምረው። ኦ ግሎሪያ አሜን። ደህና ናችሁ? አሜን። አገር ሰላም ነው? አሜን። ጌታ በዚህ አለ? አሜን። አለ ትረትረ ይለው ስሙን ያነሳ የሆነ እንግዳ ነገር ከጌታ የሆነ ነገር አንድ መረዳት ይገባብሃል። አሜን። ትላንት ያልነበረ ማስተዋል ይገባብሃል። አሜን። ትላንት ያልነበረ ብርታት ይገባብሃል። አሜን። ትላንት ያልነበረ መነቃቃት ይገባብሃል። አሜን። ትላንት የማታስተውለው ማስተዋል ይገባብሃል። አሜን። ተጽዕኖ ማድረግ ትጀምራለህ በጠላት ላይ። ዘዳግም 33 ቁጥር 26 ልጀምር። እንደዚህ ይላል፣ ይሹሩን ሆይ በሰማያት ላይ ለረድኤት በዳመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አሜን። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። አሜን። ጠላትን ከፊት አውጥቶ አጥፋው ይላል። አሜን። ጠላትን ከፊት አውጥቶ አጥፋው ይላል። እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና ወይን የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠበጥባል። እስራኤል ወይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን? እርሱ የረድኤት ጋሻ የከፍተኛነትህም ሰይፍ ነው። እስኪ እንዲበሉ
እርሱ ከፍ ባለ ድምጽ እርሱ የረድኤቴ ጋሻ የከፍተኛነቴ ሰይፍ ነው። ጠላቶቼም ይገዙልኛል። እኔም ከፍታቸውን መርገጥ ይሆንልኛል። ሃሌሉያ። እርሱ የረድኤት ጋሻ የከፍተኛነት ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። እንቀጥል። አንተ ጋር ያለው ፊልጵስዩስ 3 ከቁጥር 2 ነው የሚጀምረው። ያ ከውሾች ተጠበቁ። ከምኖች? ከውሾች ተጠበቁ። እሺ። ከክፎችም ሰራተኞች ተጠበቁ። ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋ የማንታመን እኛ የተገረዝን ነንና እኔ ግን በስጋ ደግሞ የምታመንበት አለኝ። በስጋ የምታመንበት አለኝ ጳውሎስ ነው እያለ ያለ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ይመስለው። እሺ። እኔ በልጠዋለሁ። እሺ። በስምንተኛው ቀን የተገረዘው ከእስራኤልም ትውልድ ከብንያምም ወገን ከዕብራውያንም ዕብራዊ ነኝ። እሺ። ስለ ሕግ ብትጠይቁ ፈሪሳዊ ነበር። ያ ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበር። የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ኦኬ። አሁን በእውነት ከሁሉ ይልቅ ስለሚበልጥ እሺ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ኦኬ ነገር ሁሉ ጉዳት እንዲሆን እቆጥራለሁ። እሺ። ስለ እርሱ ሁሉም ተጎዳው። ኦኬ። ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት እግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እሺ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እሺ። ቁጥር 12 አሁን እንዳገኘው ወይም አሁን ፍጹም እንደሆኑ አይደለም። ያ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። የስ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ ዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። አሜን። ክብር ለጌታ ይሁን። አሜን። ተባረክ ፓስተር። በዚህ ስፍራ ሐዋርያው ቅዱስ ጳውሎስ እያለ ያለው ሰፋ ያለ ነገር ነው። እኔ ግን ዛሬ እንዲህ የሚል ሐሳብ አለው። መመኪያ ጌታ ብቻ ነው። አሜን። መመኪያ እግዚአብሔር ብቻ ነው። አሜን። እዚህ ጋር የጳውሎስን ትምክህት ታያላችሁ። ሰዎች አስቸገሩት። ማነው ጳውሎስ? ግን ከየት እንደመጣ እናውቀውም። እኛ እኮ እያሉ አስቸገሩት። እኛ እኮ ከጌታ ጋር የነበርን አብረን ተራራ ላይ የነበርን ፊት ለፊት ያየን ሲቀበር ያየን ሲሞት ያየን እኛ እኮ ብሎ አስቸገሩትና ይህንን ነገር ብዙ ቦታ ነው ጳውሎስ ስለዚህ ነገር እያለ ጳውሎስ ይህንን ነገር ሲናገር በሞኝነት ነው ይለዋል። በሞኝነት ከዛ በኋላ ዝቅ ብሎ ሌላ ስፍራ ጳውሎስ እስከ ሶስተኛ ሰማይ የሄደ ሰውዬ ሶስተኛ ሰማይ ሄዶ ሲመጣ ይህን ነው የሚጽፈው። አሁን እንዳገኘው አይደለም። ሶስተኛ ሰማይ ሄዶ ሲመጣ ነገር ግን ምን አልኳችሁ? መመኪያ ጌታ ብቻ ነው። አሜን። መመኪያ እግዚአብሔር ብቻ ነው። አሜን። እግዚአብሔር የሰጠ ነገር እንኳን መመኪያ አይሆንም። ባይዘው እግዚአብሔር አንተ ጋር ያስቀመጠው ነገር እንኳን እየተመካህበት ከሆነ ስህተት ነው። ዛሬ ቱምቢት ይዛለ ያልኩ ደሳ
ሌላው ሙሉ ዱቄት መታረገው በእግዚአብሔር ስትመካ ብቻ። በትምህርት ንፋስም አትወሰድም። ማንንም ሐሳቡን አይጨንብህም። ማንንም የመሰለውን አያወራብህም። ማንንም ቢገፋ አትወድቅም። መመኪያ ጌታ ስለሆነ አሜን። በዘዳግም መጽሐፍ ቅድም ያነበብኩትን ለእስራኤል ሙሴ ነው የተናገረው። ምድረ በዳ ላይ በረሃ ላይ ቅጠል የሌለበት ቦታ ላይ ማና ነው ዘንቦ የሚበሉት። 38 ዓመት ምናምን እና ከዛ በላይ በረሃ ላይ ያለ ማኖሪያ የዘላለም አምላክ ነው። እኔ ራሴ ነኝ አለ እግዚአብሔር። እኔ ራሴ ምሰጠው ነገር አይደለም። እኔ ራሴ መኖሪያ ቤት ሳይሆን እኔ አለ እግዚአብሔር። እስኪ መኖሪያ እግዚአብሔር ነው በሉ። መኖሪያ እግዚአብሔር ነው። መኖሪያ ራሱ እግዚአብሔር ነው በሉ። ሃሌሉያ አሜን። መኖሪያ የዘላለም አምላክ ነው። እስራኤል በምድረ በዳ እየፈራኩ ነው። እስራኤል ከግብጽ ሰምተው የወጣው ወተትና ማር ሚታጨድ ዝም ብሎ ሚሰበሰብ የለማ ነገር ነው። 40 አመት ጉዞ ቀላል አይደለም። ደክሟቸዋል። አሁን እግዚአብሔር የሚታየውን መኖሪያቸው እንዲያደርጉ አልፈለገም። የእግዚአብሔርና የእስራኤል ትግል በዛ መጽሐፍ ውስጥ መታወቅ ነው የፈለገው እግዚአብሔር። ህዝቡ ግን ግራ ገብቶታል። እና በሙሴ በኩል እንደዛ ይላል፣ መኖሪያ ሄደ የምትወርሰው የከነአን ያለው ማርና ወተት ሳይሆን የዓለም ነገር ሳይሆን መኖሪያ የዘላለም አምላክ እኔ እግዚአብሔር ነኝ አላቸው። አንተን ለመርዳት ለእስራኤል እኮ ነው። አንተን ለመርዳት በደመናት ላይ በታላቅነት ደግሞ በሰማዩ ስፍራ እንደሚራመድ እንደ አምላክ ያለ እንደ እግዚአብሔር ያለ ማን ነው? ሃሌሉያ። ማን ነው አላቸው። አላወቁትም። አንተን ለመርዳት ነው በሰማዩ ስፍራ የምኖረው አላቸው። አንቺ ለመርዳት ነው አላቸው። በታላቅነት ነው ደግሞ በማስፈራት በግርማ ነው። ማን የሚቋቋመው አለ የሚናገረው በማይችልበት ግርማ ነው። በሰማያዊ ስፍራ ወክ የሚያደርገው ጌታዬ ወክ ሂዝ ወኪንግ ለአንተን ወክ የሚያደርገው ስለአንተን ወክ የሚያደርገው ስለአንተን በአቀኝ ወክ የሚያደርገው ስለአንተን በአቀኝ የሚመራመሰው ስለአንተን በአባቱ ፊት የሚታየው በታላቅ ግርማ በታላቅ ጂሰስ መኩራት ያለው የበዛ ነው። ብዙ መኩሪያ ሊኖር ይችል ይሆናል። እንደ ጳውሎስ ስለ መገረዝ ሲያነሱ አለኛል። እኛ እኮ እስራኤላዊ ነን፣ እንደውም ቢንያማዊ ነኝ አለ። የንጉሥ ዘር ነኝ አለ። እንዴ የንጉሥ ዘር? እኛ እኮ የጥንቱ ከሙሴ ጋር የነበርናል። ጌታ ኢየሱስንም እንኳን እንደዛ እኛ የአብርሃም አባታችን ነው። ትንቢታቸው ዝም ላይ የወደቀ የወዳደቀ ትንቢት መጨረሻ ላይ ስለ እግዚአብሔር ሕዝቡ ሁሉ የሚፈልገው ማዕት ነገር ሰጠው። እሱን ትተን ወደ እሱ ልትመጣ አሜን ነቷል። ይሰጣሉ፣ ብዙም ይሰጣል። ግን ይዞ ስለ ክርስቲያን የእግዚአብሔር ሰው የእግዚአብሔር ሰዎች ሕዝቡን የሚያስቸግረው ረሃባይ ከእግዚአብሔር የሚመጡ ጥቃቶች አፈር ላይ ሲከበለ የነበረ ሰው የከፍ ሲል ያን ቤት እንደተነሳ ስታቆ ሙቀት ይጀምራል። ይትራቱን ያስረስ እና ብዙ ክርስቲያኖች ብዙ ሰዎች ስጠ እዚህ መጽሐፍ ውስጥ ወደ ከታ ነገስታት እንኳን ስታይ ድካም አለን የጠላት ጦርነት አለን የጣላቸው ለዚህ ነው እሱ ብሎ ልጆች ታደግና መመኪያ እግዚአብሔር አንድ ላይ የነበረው ነበራስ ትላንትና ዋጋ ከፍለ ጉልበት ጠርዘ እጅ ጋር ያመጣው ጥቂት ቆይቶ አርቅ አስጠላ። አሁን ሌላ ነገር ጀምሩ ከመጣ ይልቃ ካላታን ያስቡበት ከቆየ የሚቆይ ከሄደ የሚሄድ የማይሄደው ተመካበት። አሜን አሜን። ልብ ያረግም ለብዙ ሰው ለምንድን ነው እንደዛ የተካፈለበት ዋጋ ቀላል አይደለም። ዞሮ ሲመጣ ለአንድ ሰዓት የታሰበው አንድ ቀን ሳይሰራ ምልክት ነው። ሚሊዮኖች ያወጡበት ተበላሽ። ስለዚህ መመኪያ ጌታ ብቻ። አሜን። የማያልቅ አሁን ላለው ዓለም ሊመጣም ባለው ዓለም ባለፈውም ዓለም ከማን ይሁን ባለው ዓለም በምድርም
መመኪያ ጌታ ነው። አሜን። ቀልዳል በያዘው ነገር አንዳንድ ይሞቀዋል እኮ እንት ይሞቀዋል እንደሚወሰድ አያውቅም። አርጅቶ እንኳን እኔ ያመጣው እኔ ራስ አይታቸው ልግል በጣም አደገኛ መልአክ መልአክ የሚመስሉ ሰዎች ውብጥ ብለው ሰው ሲያሻግራቸው አይታቸው አጠቁ ሰው እጃቸውን ይዘው ሲመሯቸው ትላንት ክብርቱ ነበሩ። ትላንት የሚዘረግፉ ነበሩ ሰባት በአንድ እጃቸው የለም ዛሬ ማይክል ታይሰን የሚባል ሰው ያለ አንዴ ቦክስ ሲያረግ 100 ኪሎ ነው ሰው ላይ የሚሰነዝረው። ዛሬ መራመድ አይችልም። 100 ኪሎ ቦክስ ሲያረግ 100 ነው ሰው ላይ የሚወርቀው። ተደማዳሙ አንዴ ብቻ ማጥቶላ ወርቁን ይዘይና ሰውዬው። ዛሬ ግን ሰውዬው ፓርኪንሰን ዲዚዝ የሚባል የህክምና በሽታ ይዞት መቆም አልቻለም። መመቻ ጌታችን አሜን። ብርታት እሱ ጋር አሜን። አልፎ መሄድ እዛ ጋር አሜን። ዘላለም እዛው አለ አሜን። ማይሻር ሌሎች የማይደርሱበት ብን የማይቀረው ማንም የማይዘርፈው ማንም የማይወስደው ኦርጂናል የሆነ ያንተ ነገር እሱ ጋር አለ አሜን። አትደነቀው ሰ ልኩ ሰውየው 100 ኪሎ ነው አንዴ ቦክስ እኮ ነው የሚሰነዝረው የለን ሰውየው ግማሹ ገና ድብድብ ውስጥ ሳይገባ ነው የሚሸነፍ። 100 ኪሎ ነው አስበል አንድ ኩንታል ጤፍ እንደሱ አይነትም ይሄ እና እስራኤልን የሚመኘው እስራኤል በዛ በረሃ ላይ የታለ እግዚአብሔር የነገረ የታለ ማሩ የታለ ወተተል ሙሴ አንተ ያለ አስቸገረው። ሲያለቅሱ ውሃ ሲወጣ ሲጮሁ ውሃ ሲወጣ ሲጮሁ ውሃ ሲወጣ ማርና ወተቱ ይላል እኛ እኮ በግብጽ ዱባ እያየነቱ ስንበላ እስከዚህ ስንበላ እኮ አለ እግዚአብሔር የሚፈልገው እንደሱ አለ መኖሪያ እኔ ነኝ አለ። ሃሌሉያ። መኖሪያ ጌታ አሜን። ስርዓት ነው የምትይዘው ማለት ነው። ጠላትም ራሱ ስርዓት ይዛል። አንተ ማወቅ ያቆ ይሄ አሪፍ ቦክስ መስል አሜን። ምንም አያመጡም። ይህን እንዱም ይህንን እንክናድሮ መጥቶ መነዝነዝ የሚችል ጠላት ነው። ጌታ ይቆጥረልሃል ጉድለት ዋና ሁኔታ እሱ ነው። ዳላ ይቅርና አሮጌው ሪቶም ነገር ያስቆጥራል። የወደቀውን ያስቆጥራል። የሚያልፈውን ያስቆጥራል። እንዲከተል የተባለውን እንድትከተል ያሰቃያል። አሁን ግን ማመት ጌታችን አሜን። መጽሐፍ ቅዱስ እዚህ ትንቢት ኤርሚያስ ላይ የጻፈው ነገር አለ። ጠቢብ በጥበቡ አይመካ። አሜን። ኃያልም በኃይሉ አይመካ። ነገር ግን አለና ጌታ ምን አለ መሰላችሁ? ጽድቅንና ፍርድን ምህረትንም በምድር ላይ የማደርገው እግዚአብሔር እኔን በማውቁ ይመካል። አሜን። ይመካ። እግዚአብሔር አምላክ በመሆኑ በሱ ተመካ እንጂ ልጁ በመሆኑ በሱ ብቻ ተመካ እንጂ። ትምክህት ቁንጮ ነው እሱ። ትምክህትን ሁሉ ሜካ አፈር ላይ የሚዘር ያመንከውን ስታቅ መመኪያን ስታቅ ሁሉንም ከኋላ ነው የምታስከትለው። ሁሉንም ከኋላ ነው የምታስከትለው። አንተና ጌታ ብቻ ናችሁ የምትመሩት። አንተን አይነታም አንተ ትነተዋል። አንተን አይቆትትም ከኋላው አትሄድም። አንተ ከፈለገ ይከተላል። ወጆ ነው አሜን።
በጣም ብዙ ነው የሚመከበት ነገር አለ። በጣም ዛሬ ካቆየታ ያለ ጥላንተ ጋር ተዛሬ ደግሞ እልፎችን ሊከተሉ ብቻ ነው ከቶ ብዙ ሚሊዮኖች የነበሩት ባዶ ሆኖ ጥበብ የነበረ ሰውዬ አቅሉን ስቶ አይተታል። አባቴ በሰው ጽድቅ በሰው ብርታት የማይደነቅ ነገር ግን ስለ እሱ ባለው በሰዎች ውስጥ ባለው እምነት የሚደነቅ ጌታ ምንም ከምድር በታች ከሰማይ በታች ደንቆት አያውቅም። እምነት ስለ እሱ ያለው እምነቶች ከፍታምትን ጭቅብትን ምን ከሰማይ በታች ያለው የአባቴ ከሚሰ እሱን እግዚአብሔርን በማወቅ ልብ ይሙቀው። ምክንያቱም ጥሩ ነበር። ሞኝ
ነበር ግን ወይኔነት መመካት ይቻላል ግን ወይኔነት በዛ ከተዘለቀ መጨረሻ ዲስትራክሽን ነው ጥፋት ብርታት እዛ ውስጥ ነው ጌታ ማግኘት አይቻል የእግዚአብሔር ነገር ያስቸ እጃችሁን አንሱ ለኔ ግን ኑሯችን የኑሮ ስልታችን እንደ ሰውና ምድሪቱ ላይ እንዳለ ቢሆን ምንም መካበት ቶታሊ ይለያየ የውጊያ ስልታችን ስጋዊ አይደለም አለባውስ እንደ ሰው ስርዓት ነው የምንመላለሰው በሰዎች አሰራሩ ነው የምንመላለሰው ሰዎችን በሚኖርበት መንገድ በዛው ኑሮ ዘይቴ ነው የምንኖረው ነገር ግን ትምክታችን ይለያያል አሜን መመቻችን ይለያያል አሜን ምንጫችን ይለያያል አሜን ወዴት እንደምንሄድ መሄጃችን ራሱ ይለያያል አሜን ወደዚህ ነጥብ እስካልመጣ ድረስ እኔና እነሱ አንገናኝም ሃሌሉያ This is the word of God አሜን ሲንገል ሲሪስ ወይ ቦልስ የነጥሬ ዘርቃ ይባባች አሜን እንደሱ ነው ብሎ ሲያታልለኝ ማለት ነው እንጂ ልትረታው ነው የተጠራው አሜን አሸንፈው ፊት ላይ ጥለው ነው የሰጠ አሜን የማሸነፊያ ስልቱንም ሰጥቶን ነው የሰጠ አሜን ደግሞ ካንተ ጋር ሆኖ ነው እኮ አሜን ከበረ ይሁንለት አሜን መመኪያት ቀይራል አልኳችሁ አሜን በቃ ብትወዱም ባትወዱም ያዛችሁት ሁሉ ግዴለ መልኩን ይቀይር ይቅርታ በቃ ይጥማችሁ ነገር ግን እንትን ይታው ለማኩሪያ ይሁን አይሆን ሌላው ምንም ለማሳመሽ አይሆን ኔቨር መንፈሳዊ አገልግሎት ጋር እንኳን አምጣ እግዚአብሔር ያስቀመጠው አስደናቂ ጸጋ ራሱስ እንኳን ቢሆን እሱ ራሱ መመቸት አሜን እሱ ራሱ ያንታ ይለኝ አሜን እሱ ራሱ የጌታ ነው አሜን በሱ ተጠቅመ ጌታ ታወቀ በቃ እዚ አላማው እሱ ብቻ አሜን አንተ እግዚአብሔርን አንድ ማረክ ዛሬ ወደ አይገለ አንተን ማውሰጅ ለዚህ አላማ ብቻ አሜን ክብር ለታደሰ ብዙ በጣም አመሰግናለሁ ማይነር ኤንድ ሜጀር የሚል ክላሲፊኬሽን አድርገን ልትሰራበታል ማለት ነው አታቾ ታቆም አይደል ሜጀር yes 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 major አይ who is minor ይሄ የጌታ ቃል አይደለም መጽሐፍ ቅዱስ ሲናገር ክርስቶስ ሁሉን በሁሉ ነው በርሱም አይሁዳዊም የግሪክ ሰው ወንድም ሴት መሆንም አልተቻለም ባሪያም የለም ጨዋም የለም ሁሉ በክርስቶስ ይሄ መጽሐፍ ቅዱስ ተጠ ሜጀር ማይነር ምናምን ይላል አትሰቃይ አንድ ሜጀር አለ እሱም ኢየሱስ ይባላል ሃሌሉያ አሜን ሁሉም በርሱና ከርሱ ለሱ የሆነ አንድ አምላክ አብ አለን ካለ በኋላ ጳውሎስ ጨምሮ እኛ ሁሉ በርሱ ከርሱ ለሱ የሆነ አንድ ጌታ ኢየሱስ አለን አሜን ብሎ ነው የተመካው እኛ በክርስቶስ ኢየሱስ የምንመካ በስጋ የማንታመን በመንፈስ እግዚአብሔርን የምናመልክ እውነተኛ የልብ መገረዝ የተገረዝነን አሜን እዚህ ልጅ አሜን አጨብጭብ ለእግዚአብሔር ክብር ሃሌሉያ እኔ እኮ ሜጀር ጀስ ፕሪቺንግ የስ ፕሮፌሳይ እንዴ አረ መሬት ርቀት በእናት የስ ፕሬት ፕሮፌሳይ ምናምን ብለህ የምታመጣው የምታነቃቀው መንፈስ ቅዱስ የለም ሂ ኢዝ ኮ ጋድ አሜን ሂ ኢዝ ኮ በፍቃድ የሚሰራ እኮ ሁሉን አዋቂ እኮ ምንን በማንኛው ሰዓት የትኛውን በየትኛው ሰዓት እንደሚሰራ እንደሚናገር የሚያውቅ እንጂ ያንተ መውቀት እየፈለገ እንደሱ ነው ጋር የለም ፕሊዝ ይሄ ሰርጎ የገባ ትምህርት እንደሱ ነው እምትሆን
ወዲያውኑ ነው ታቀለ የእግዚአብሔርን ጸጋ እግዚአብሔር ያመጣው ክብር ሰውችን መንገድ ሲያስቀይር መንገድ ሚያስቀይረው እግዚአብሔር እኮ ነው ያመጣው ነገር ይው ባለቤቱ እኮ እሱ ነው ነገር ግን ያስተታል ከእግዚአብሔር ላይ አይኑን አንስተ አይኑን አንስተ በሱ ላይ እንደታረገ ነው የሚፈልገው ነው የሚጎተትኩት አንተ ግን አንተ እኔ ጋር የመጣኸው ነገር ይው አንተ ሳት ነው አባቴ ነበረ ብለህ መልስ ለሱ ሰጠህ ፍራህት እንድትይዝ ያስፈልግ ምንም ሳይኖር አፈር ላይ ከቤተ መርቻ ሺህ የሆንኩ ሰውዬ ሺዎችን ሲያስከትል ጌታ እንደ ከሺዎች ጋር ዘመቻ ልትወጣ ተባረን እንድትመለስ እኮ ለምን ይሆናል እንደ ንብ እንደሚያሳድድ የሚያሳድድ ትላንት ሊረታኸው ሊረታኸው ይፈልገው ይሰ ዛሬ ግን አይኔን አንስቼ አይኔን ከሰው ላይ ከያስኮት ላይ ከሰጠኔ ላይ ከስጦታው ላይ አንስቼ በሰጪው ላይ ተከናል አሜን ይህንን መትከል ይሆንል አሜን ይህን ከጥረብሉ የሰላችሁ በረ አሜን የከበረ መዝከር አሜን ማይ ጋድ አስቸግሩት ጳውሎስን እኛ በክርስቶስ ኢየሱስ የምንመካ የትምክህት ጣሪያ የህይወት መለኪያ ቱምቢ ህይወቶች ሁሉ የሚመዘኑት ኑሮች ሁሉ የሚመዘኑበት አገልግሎቶች ሁሉ ህይወቶች በሙሉ የሚፈተሹበት ስታንዳርድ ጌታ ነው። አሜን። ለዛ ነው ተጠራው። ያንተ ስታንዳርድ እኮ ሐዋርያ አይደለም ነብይ አይደለም እንኳን ጳውሎስ ራሱ አይደለም ጌታ ራሱ። አሜን። የህይወት ስታንዳርድ ሁሌ እሱን ያያየከው ነው ለዚህ እኮ ነው በመስተዋት እንደ መስተዋት እያየ ነው የሚመጣው መንፈስ ከመሆን ጌታ በመንፈስ እንደሚደረግ የሱን መንፈስ ከመስል ድረስ ኢኮኖሚ ለማጣ መጣው ይሄኛው ነው ያንተ ማለት አሜን ያንተ ስታንዳርድ ህይወት ሲነጻጸር የሚስተያየው ከምንጭ ጋር አሜን የሚስተያየው ከዛ ቱምቢ ጋር አሜን እሱ ነው ዋጋ የሚሰጠ አሜን እዚህ መጀር ምናምን ሚጥጥጥ ምናምን ብሎ ሰው ሸንሽኖ ጨረሰው ተውስ እሱ ከዓለም ነው ኢቨን ከአጋንንትም ነው ከስጋም ነው ከውሻዎች ተጠበቁ ብሎ ነው ጳውሎስ የጀመረው ውሻዎች ይላቸዋል እዚህ ጋር ሐሰተኛ አስተማሪዎች ውሻዎች ሰዎችን በቃ ያስመኩ አስቸገሩ ምንድነው ጸጋ ጸጋ ያለ የጳውሎስ ያስቸግራቸው እኛ እኮ ዘመን ቃል አለን we are called the first ጀመረውቹ ኮነ ኛኩ ሙሴ ኮኛን ነው ተናገረ ኛኩ አብርሃም አባት አለ ብሎ ጌታ ነው ኛኩ በዝሙት ተልተወለደ ይሉታል ባሽውሪ ሰድቦታል አባቴ ቱምብያቸው ዋጋቸውን ይሰፍርላቸው መለኪያውን እንዴት ነው መለኪያን ተሰብር መለኪያ ዋጋን ተምነው የሚሰጥህን ማለት ነው። ኛኮ ብሎ አስቸገረ። ኛኮ አብርሃም አባት አለ። ኛኮ አብርሃም ዘር ነን ይላል። ኛኮ በቃ ህግ እኮ ለኛ ነው የተሰጠ። ጌታ ነው ከናንተ ቀድመን እኮ ነው የምናውቀው። ጥሩ ነው። አሪፍ ነው። ነገር ግን ትምክህት ከተቀየርክ አንገናኝ። ትምክህት ከቀየርክ የሞቃ ከሆነ ከጌታዎች ሌላ ነገር የሞቀ ከሆነ አንስማ አልኳቸው በዚህ መጻፍ ውስጥ በጣም በብዙ ድል የተመዘገቡ ሰዎች ትምክታቸው ዝም ብለይ ዳዊትን ስትል ንጉስ ነው ባደባባዮች እንዴ ቀን በሌላ ስፍራ ተቀመዋል ባደባባይ መዋል ይሻለኛል ብሎ ይመጣ ሰው ይሁንክ ሲሆን አይፈልግም ይመጣ ወደ ጌታ ነው ወንበር ይሄድብኝ መንፈስ ናት ተሰድብኝ አትወይቆ
ነገርኳችሁ፣ ጥጋብ ነው እኛን ያስቸግረው። እንዳለ በጥጋብ እኮ ነው የምንሰክረው። ትንሽ የጥጋብ ሰክሬ አውቃለሁ እኮ ዘመዶቼ። አይና እንዲህ ከመቼው ስካር ገባ ከመቼው ሚገርም ስካር ስሰክር አይቼ አውቃለሁ። ሼም ያስይዛል ብታይ ስካራችሁን መልሳችሁ ስትነቁ። እጂ ከውሾች ተጠበቁ፣ ከክፎች ሰራተኞች፣ ከሐሰተኞች መገረዝ ብለው እዚህ ጋር ስለ ግርዛት ስለ ሙሴ ይግ ቱምቤው ከመጣ በኋላ ዋናው ከመጣ በኋላ የተጣለውን እያመጡ ሰዎች ላይ እየለጠፉ ሲያስቸግሩ፣ ከዛ እንደዛ አለ። እኛ በመንፈስ እግዚአብሔርን የምናመልክ በስጋ የማንታመን መዝጊያውን አይታችሁ በክርስቶስ ኢየሱስ የምንመካ እሱ በሰጠን ጽድቅ የምንመካ በፊቱ በበረታነው ነው፣ በራሳችን ብርታት ሳይሆን ከሱ በሆነ ጽድቅ። እዚህ ጋር ወረድ ብሎ ጳውሎስ ከሕግ ያልሆነ ጽድቅ የሚለው ሰዎች ሰርቶ የሚፈጥሩት ከሕግ የሆነ ጽድቅ አድርግ አታድርግ ብሎ ሰዎች ታዘው እሱ አይደለም። ትምክህት አለ። በክርስቶስ ኢየሱስ ነው የምንመካው። እውነተኛ የልብ መገረዝ ተደርጓል። ዝም ብሎ ከንቱ ሸክም አይጫንባችሁ። እኔ ግን መመኪያዬ ጌታ ብቻ ነው። አሜን። ትምክህት በደንብ አድርጋ ነጥረ ተቀየረ። ያኔ ነው የምትደላደለው። ካልሆነ በቃ ለንፋስ ነው። ቀኝ ብታደርገው ወደ ግራ፣ ግራ ብታደርገው ወደ ቀኝ፣ ፊት ልትዞ ወደኋላ ብታደርግ እያደረግ የሚያስቸግር ቶምቢውን ካስተካከል ግን መነቅነቅ አይቻልም። ላትነቃነቅ ተደላድለ ጸንተ እየረታ ትቀጥላለህ። አሜን። ኤፌሶን መጽሐፍ ላይ በክርስቶስ ስለተሰራው ጽድቅ ጳውሎስ ሲናገር ማንም እንዳይመካ በሰው ስራ አይደለም ማለት። አሜን። በፍቅሩ በቸርነቱ በምህረቱ ባለጠጋ ስለሆነ እግዚአብሔር በገዛ ፍቅሩ አደረገ ማንም እንዳይመካ ከሰው በሰው አይደለምና። እርግጠኛ እኮ ነው አንተ ጽድቅ እውነት፣ እርግጠኛ ቬንሹ ማንም የማይወስደው የተደላደለ የእግዚአብሔር መሰረት ያው የሰው ቋርለ የጌታ የራሱ ከዛ ነው እንድትጓደል የሚያስፈልገው። አንተ ማለት ይሄ ብቻ አይደለም፣ ሌላ መልክ አለ። በክርስቶስ የተሰወረ ወንድ የለ፣ ሴት የለ፣ ቀይ የለ፣ ጥቁር የለ፣ በራብ የሚያድር የለ፣ ብዙ ይበላ የለ፣ ረጅም ቀጭን ምናምን የለ፣ የነገስታት ዘር የምናምን ዘር የማይባል ሁሉም አይደንቲካ የሆነ ቅስ ትንቢት አለ። እሱም የእግዚአብሔር ልጅ ኢየሱስ ይባላል። አሜን። ይህ ሽንሸና ካየ ታብዳለህ። ስለዚህ ትንቢትን ቀይር። እነሱን የሆንክ ቀን ባትፈጠር ይሻላል። እኔ ግን በለው እስኪ፣ እኔ ግን መመኪያዬ ጌታ ብቻ ነው። እኔ ግን ከዚህ ሁሉ አንድ ነገር አስተዋልኩ። ትንኪት እግዚአብሔር ብቻ ነው። ሃሌሉያ። ነገሮችን በስርዓት የምታስተናግዱት የምታስተዳድሩት ከዛ ላይ ብቻ ነው። ካልሆነ ከቁጥጥራችሁ ውጭ ነው። ከቁጥጥራችሁ ውጭ ጭራሽ መኖር ሁሉ አትችልም ብሎ ያወራሃል። እኔ እኮ ነኝ እኔ ከሌለው የት ጋ ነው ማረዳ ይልሃል። ከፈለግ መኖሪያ እኔ ነኝ ያለ እግዚአብሔር የሚለው ከፈለግ ወይ ካልመለክ ዳይ ልትለው ነው የሚገባ። አንጎልን ያዞራል። ሊሄድብኝ ነው ይላል። ገዝተኸው እኮ ነው አንተ እኮ ነው የምታስተዳድረው የነበረው ትመረው የነበረው ያውን ገንዘብም ቢሆን ዋጋ አውጥተህ ጉልበት አውጥተህ የገዛኸው እኮ አንተ እራስህ እኮ መሪው። ነገር ግን ይመራሃል። መደገፊያ ወደ መሆን፣ ጣዖት ወደ መሆን፣ ወርሺፕ ወደ መደረግ
የማመልከው አንድ ብቻ ነው። አሜን። ወርሺፕ የተገባው አንድ ብቻ ነው። አሜን። አምልኮ የተገባው አንድ ብቻ ነው። አሜን። እሱም በጉ ኢየሱስ ይባላል። አሜን። ደስ የሚል አማርኛ የሚያወራ አንድ እግዚአብሔር ሰው ኢየሱስ አንደኛ አይደለም፣ ከአይነት ራሱ አንድ ብቻ ነው። አንደኛ አይደለም፣ ከማንም ተወዳድሮ አይደለም፣ ከአይነት አንድ ብቻ ነው። ሌላ ሁሉ ሚዜ። ሃሌሉያ አሜን። እሱ ይሄ የውቀቶች ሁሉ ቱምቢ ነው፣ ባላንስ የሚያሰራ ሰይጣን የሚቃዣውን ግዠት የምታፈርስበት ካልሆነ በጣም እኮ ቻለንጅ እኮ በጣም አስቸጋሪ መዋዠቅና የሚገለባብጥ አደገኛ ዘመን ላይ የቱን ከምን ትለያለህ ወዳጄ? እንጂ እግዚአብሔር ያለ መስሎ ጠጋስት ማን ነው ያለ? ግራኮኑ ምጋብ ና ላይ እንኮ ያለ እግዚአብሔርን በለልብን ጥለ ልብ ዱቄት ሆኖ መቆም አቅቶ ስንቴ ወድቀስ እንደምትነሳ ከዚህ የተነሳ ነው። ጀስት አይኖቻችሁን ከሰው ላይ አንሱ። አይኖቻችሁን እግዚአብሔር ራሱ ከሰጣችሁ ነገር ላይ አንሱ። ልጆችስ ቢሆኑ አንሱ። ባልስ ቢሆን አንሱ። ሚስትስ ብትሆን አንሱ። የነበረውን ነገሮች ሳይኖሩ ጌታ ብቻውን ነበረ። እኔ ራሱ ሳልመጣ መምጫዬን አዘጋጀ ቀድሞ። ኢየሱስ ጌታ ነው። አሜን። ትምክህታችን እሱ ብቻ ነው። አሜን። ጽድቃችን ራሱ ነው። አሜን። ቤዛችን ራሱ ነው። አሜን። በአብ ፊት መቆማችን ሚስጥር፣ የድፍረታችን ሚስጥር፣ ካህናት የመሆናችን ሚስጥር፣ የእግዚአብሔር ልጆች የመሆናችን ሚስጥር፣ የእግዚአብሔር ቤተሰቦች የመሆናችን ሚስጥር፣ ትምክህቱ ጌታ ብቻ ነው። አሜን። ይህን ስትታመን ረፍ ትላለህ። አሜን። ጥያቄን ሁሉ ደምስሰ አንድ በአንድ አስፈላጊውን ጥያቄ አንተው ራስህ ትመልሳለህ። አሜን። ያ ካልሆነ ግን እንኳን በዓለም ያለው አይደለም እራሷ ናት የምታልፈው። ወዳጅ መጽሐፍ ቅዱስ እውነቱን ነው። ከነሱ ይልቅ ያንተ ተስፋ ነው የከበረው። አንተ ያስከው ተስፋ የነጠረ ነው። የነጠረ በእግዚአብሔር የተወሰነ የታወቀ የነሱ ጥፋት ጌታ ካረዳቸው ጌታን ይዘህ ካልተደላደልክ ረጋ መደላደል ማለት እንደዚህ አይነት ቤት ውስጥ መቀመጥ ማለት አይደል። እዚህኛው ቤት ውስጥ ነው መደላደል ያለው። እሺ እዚህኛው ቤት ውስጥ ቤቱ ራሱ እዚህኛው ቤት ውስጥ ነው እግዚአብሔር ያለው። አሜን። እሱም ቤት። ስለዚህ ትምክህታችንን ዛሬ በጣም ፈትሽን አይተን ፎከስ እንቀይረዋለን። ፊተኛ የሆኑ ሊሆኑ የዳዱትን ወደኋላ እንመልሳቸዋለን። አንድ ነገር ገባኝ ዛሬ አንድ ነገር ገባኝ ብላችሁ ከአእምሮ በላይ ለሆነ ለመሰለ ነገር ዛሬ ቱምቢ የሆነ መልስ ውረድ ወጥቶ ሊሆን ይችላል። ማደርስበት ይመስል ተንጠራርተው ለማደርስበት ደረጃ ላይ ቆሟል አይደል? ከም ዳውን ነው መስለው ወጣ ነው ረድ ሌባ ነው ረድ ትጥለው በአንድ ቀን ነው የሚወግደው። ውረድ ከኋላ አሁን አንድ ጊዜ አላየኝ እዩ ስለግላች እየጋለበ ንጉሱ የላከው ሰው እየመጣና ንጉሱ እዩ ወይ ሰላም ነው ይላል። አንተ ከሰላም ጋር ምን አለ እያ ብቻ ተከተለኝ ምንም አማራጭ ነው ወይ ባዶ ነው ማለት ነው እኮ ነው ንጉሱ። አንተ ከሰላም ጋር ምን አለ ወራ ላይ ለምን ተከተለኝ ታሪክ ይልኩ ባለስልጣን ነው ንጉሱ። አንተ ከሰላም ጋር ምን አለ አንተ ከመቼ ነው ዘው ማለት ካንዳው እስካመረሳስተኝ ዝዮት አለ ናት ካዋራ ነው። አሜን።
አለ። በዛው እንደ ዘንድሮ እንጂ አንተ ቱምቤን እኮ አግኝቻለሁ አቀዋለሁ። አሜን። ይሄን ወቀቷን ማን ሰጠው ነው? ማምተኛ አረጋለሁ። ማን አንተ እንድጋፍ አረገ? ማን አንተ መጠጊያ አረገ? መጠጊያ ቢሳብ እንጂ አሜን። ማን አንተ መሪያ መሪያ ኢየሱስ እንጂ አሜን። እንዴ ከፈለ ነው አደረ አትለው ከፈለ ነው ደግሞ ሪህና ተጫባጭ ነው የስቲዮኑ ነገር አሜን ከተባበረ በጣም ተጫባጭ ኮርተ ማውራት ያለብኝ ጉዳይ ከዚህም ይበልጥ ሲል ጀስት መመኪያ ጌታ ብቻ አሜን ሁሉም ያልፋል ሁሉም ይደክማል ለዛ ከሆነ ኢሳያስ መጽሐፍ ላይ አንብባችሁ እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ማስተዋሉ የማይመረመር የማይደክም የማይታክት ለደካሞች ብርታት የሚሰጥ ጉልበት ለሌላቸው ኃይል የሚጨምር ጎበዞች ሲደክሙ ጉልበት የነበራቸው ሲያጡ ጉልበት በሱ የሚታመኑትን በሱ የሚመኩትን እንደ ንስር የሚያድሳቸው አሜን። ይህ እግዚአብሔር አንተ ነው አሜን ይባላል። ጎበዞች ሲደክሙ ብላቴኖች ሲታክሙ በእርሱ እርሱን በመተማመን የሚጠባበቁት በእርሱ የሚመኩት ኃይላቸው ለደንስ የሚያድስ እንዳይደክሙ የሚያድግ ይህ እግዚአብሔር ያንተ የትንክቶቻችን ስፍራ ዛሬ በደንብ ትፈትሹና ዲስኦርጋናይዝድ ሆኖ ዲስኦርደር የሆነውን ዛሬ ኦርደር ይዛል። ያን ሰከንድ ትላለህ። ሊመራህ የነበረውን አንተ ትመራለህ። ሊያዝህ የነበረውን አንተ ታዘዋለህ። ከፈለግ ትመራዋለህ፣ ካልፈለግ ትሸኘዋለህ። ከፈለግ ታቆየዋለች፣ ካልፈለግ ስርዓት ታስይዘዋለች። ስርዓት ይዘው ተገዝቶ ይኖራል፣ ተገዝቶ ይኖራል፣ ባሪያ ሆኖ ይኖራል፣ አንቺን እየታዘዘ ይኖራል። ሃሌሉያ አሜን። ጳውሎስ እንደዛ ተመካ። ከዕብራዊም ዕብራዊ ነኝ። ዕብራዊነትን ነው መታወቁታ ወተከብቱታ ወንጌል ስብከት ነው። ስለ ክርስቶስ ያለው ነገር ነው። አው እንደ እድ ላለው እበልጣቸዋለሁ። እግዚአብሔርን ማየቱን ነው አለ እስከ ሶስተኛ ሰማይ ይችላል። በዚህ ሁሉ አንመካም አለ። አሜን። ጭራሽ አሁን እንደያዝኩ አይደለም ገና ለመያዝ እየተዘረጋው ነው። አንተ ጳውሎስ ያደረሰበት የመንፈሳዊ ለከት የለው ግን ሰው እየተዘረጋ ነው። ለኮ እግዚአብሔር ያቻሉ ክርስቶስ ነው ያቻሉ ስማማ ማለት ነው። አሜን። ምን ስለዛ አሜን። ባንስ የሰራ ነው ለትውልድ የሚሆን ባላንስን ያስፈልጋል። የሰዎችን ጉራ አፈልን ያስፈልጋል። የደረሱበትን ያወሩ የሚደቁሱትን የሚደቁስ መንፈስ እዚህ ጋር ተጽፏል። ሃሌሉያ አሜን። እግዚአብሔር በሰጣቸው ነገር ሌሎች የሚደቁሱ ሰዎች አሉ። ባካበሉት ልምድ በደረሱበት መንፈሳዊ ልምምድ ሌሎቹን እንደ ኃጢአትን የሚቀርቡን ሰዎች ፍራ። እነሱ ብቻ ነው ልጅ ተደርገው ለእግዚአብሔር የቀረቡ መስለው ያ ነገር ወደ እነሱ የመጣ አድርገው ኢየሱስ ሰዎች አሉ። እነሱን የሚደርስ በዘባላይ ነው የእግዚአብሔር ካለ አሜን። እዚህ ሁሉም ባላንስ እዚህ ባላንስ ጋር ያለው እነዛ ሰዎች ይሸሽ እዚህ ጋር ይመጡ አያልፉማ። ሁሉንም ዜሮ ነው የሚያበላ። ጌታ ኢየሱስን አየ። ያው ከሙታን ተነስቶ በሚገርም ከፀሐይ ይልቅ በሰባት እጥፍ በሚበራው ፊት ነው ጳውሎስ የተገናኘ። አይቶ ጭራ ሶስተኛ ሰማይ ጴጥሮስ አለ
አለ ጳውሎስ ነው ግን በሱ ማንም እኔን የሚያየኝ አለ ከሁሉ የተሻለ አድርጎ እንዳይቆጥረኝ አሜን ሉክስ የጳውሎስን አስተምሮ አንተ የሚመስለው ከሰይጣን ይፈታችሁ ወከታን ላይ አትቀበልሽ አሜን እንትን የሚመስለው ቆይ ለምናምን እንዳይሉኝ እያለኝ ይሄንን የሚያየኝ የሚሰማ እግዚአብሔር እኮ አንተን እንደሚጠራ ማለት ነው አሽራም እንዳይሉት ከዚህ ካምነ በቀል የሚመካበት የለኝም አይደለም አሜን እኔ ያው እኔ ኮሳን ጭንጋ ምናምን ተቀይሮስ ይሄን ታውቁ ያ ነበርኩ እንደሱ የነበርኩስ ከኔ ጋር ያለ የዛን ጸጋ ነው ወጥቶች አሜን አጫጭ ወደታ ከ ባላንስ ያሰራችሁ እንድትኖር ያስፈልጋል አሜን ድህነት አይደለም አልኳችሁ ከእግዚአብሔር መንግስት ብዙ ሰዎችን የሚነጥቅ ትምክህት ስለዚህ ጳውሎስ አለ ለኔ ረብ የነበረው ለኔ ጠቃሚ የነበረው ዋጋ የከፈልኩበት ነገር በክርስቶስ ኢየሱስ መሆን ስላለብኝ በሱ ያለው ህይወት አገኝ ስንት የሱ ሆን ስንት ሁሉ ነው እንደ ጉድፍ ነው ያለው አይ እንደ ጉድፍ ቆጥረዋል ጭራሽ ኢየሱስ ስሙ ይቀደስ አሜን በጉ ኢየሱስ ስሙ ይቀደስ አሜን ሁሉንም ከእግር በታች ዲያብሎስን እና ጭፍራውን ካንቺ እግር በታች የጣለሱ ትምክህት መሆን ያለበት መስሎ ነው አሜን ቱምቢ መሆን ያለበት መስሎ ነው አሜን አይንሽ ጋር ዘወር ማለት ያለበት ብቻውን መታየት ያለበት መስሎ ነው አሜን መጥበቅ ያለበት መስሎ ነው አሜን መታወቅ ያለበት መስሎ ነው አሜን መታወቅ ያለበት መስሎ ነው አሜን ፍጥረት ቢባራው ቢከባው መስሎ ነው አሜን ሊንቀጠቀጥ ወለ ቢከባው መስሎ ነው አሜን ኢየሱስ አሜን አየዋለሁ የማየው መስሎ ነው ያየኛል ደግሞ እያየሽም ነው ኦ አትፉ ከልኳ ያልፍም ኢየሱስ ጨርሶታል አሜን ለልካቸው ልካቸው ነግሯቸዋል ልኬ እሱ ነው አሜን ሌላ ሁሉ ይመጣል ይሄዳል ይወጣል ይወርዳል እንገናኝ እንገናኝ እንግዲህ ዛሬ ለማደሩ መቻው መከውን ሰው ገንቶ ሰው ገንቶ አሁን እንደምንጂ የኔ ከተነኛ ወንዳብ ማንና ምን ይሆና ሆሚቀበር ሰው ከንቶ ሰው ከንቶ አስተዋይ ከዛሬ ነገን ይመጣል እግዚአብሔርን ማወቀው ሁሉ ይበልጣል ሰው ከንቱ ሰው ከንቱ አለ ያባታችን መመኪያ እግዚአብሔር ነው በሉስኪ መመኪያ እግዚአብሔር መጠጊያ እግዚአብሔር ነው በሉስኪ መጠጊያ እግዚአብሔር ማይነቃነቅ ማይወዛወዝ ለዘላለም የጸና ምንጭ የሆነ እኔ የወጣሁበት ወደሱ መመለስበት ማንም የማይወስድብኝ ባስተማቀበት ስፍራ የሚከይ መጥቀያ እግዚአብሔር አለኝ ሃሌሉያ ጸጥሙ ለጌታ እስ የማዕዘን ድንጋይ ለቤቴ መሰረት ምሰሶ ለሕይወቴ ኢየሱስ ኢየሱስ የማምለጫ ለቴ የማዘን ድንጋይ ለቤቴ ሰረት ምሰሶ ለሕይወቴ
ኢየሱስ ኢየሱስ የማምለጫ ዓለት እጸልይ። ገሞራው ገንፍሉ የዲያብሎስ ቁጣ ትውልድ ሲተራመን ሰው መሄጃ ሲያጣ ፍራት አያርገኝ ክንፉ ሚጋርደኝ አለኝ በክፉ ቀን አባት የሚወድ የማዕዘን ድንጋይ ለቤት መሰረት ሰብስቦ ልብቴ ኢየሱስ ኢየሱስ የማምለጫ ዓለት ከፍ ያለው ዝቅ ሲል ዝቅ ያለው የኔ ጌታ ኢየሱስ ቸርነቱ አይቀንስ ክንዱን ያየሁኝ ስተሰረለሁኝ ድንቁን ያወራው ገናለሁ የማዕዘን ድንጋይ ለቤቴ መሰረት አንተ ጽድቃችን የዘላለም መመኪያችን የእውነት ጋሻችን ቅድስና ቤዛችን ስምህ ይቀደስ። አባ ስምህ ይቀደስ። አንተን ሸፍነው በፊታችን ከፍ ያለው በአእምሯችን ከፍ ያሉ ዛሬ በዚህ ቃል ኃይል የወረዱ ይሆኑ። ዛሬ መሰረታቸው የተናቀ ይሆን። ዛሬ ከእንስ ምንም የተሸረሸሩ ይሆኑ። አንተ ያልተከልካቸው ራሳቸውን በከፍታ ስፍራ ያስቀመጡ ተጽዕኖ ያስቀመጡ በህዝብ አእምሮ በሰዎች አእምሮ ጭንቅ የሆኑ በኢየሱስም የወረዱ ይሆኑ። በኢየሱስም ዝቅ ዝቅ ይበሉ። በኢየሱስም መቀመጫቸው ይሻ። ያንተን ቦታ በእኛ ልብ ውስጥ በልባችን ሰገነት ውስጥ መግባት መውጣታችን ውስጥ ጭንቅ የሆኑ መታሰብ የፈለጉ መዘከር የፈለጉ መወደስ የፈለጉ ምን ነገር የፈለጉ እንዲሰበክላቸው እንዲዘመርላቸው የፈለጉ በስውር ራሳቸው የሾሙ ማናቸው ተጽዕኖዎች የፈረሱ ይሆኑ። አይ ጌታ ሆይ ይህ ቃል በኢየሱስ ክርስቶስ አንተን ሳይሆን አንተንና ስምህን ስፍራ ይዘው እንድንመካባቸው ያታለሉንም ከአንተ ዘንድ የመጡ ቢሆን ከዚህ ቃል የተነሳ ቦታ ቦታቸውን እንዲይዙ ጸልያለሁ። በሰው ልብ ሰገነት ላይ ኢየሱስ አንተ ከፍ በል። ከነገሮች በላይ ከፍ ብለህ ታይ። አንተ በሰዎች ልብ ከፍ ብለህ ታይ። ፍጻሜያችን የወሰንክ አንተ ነህ። ስምህ ይቀደስ። ስለዚህ ጊዜ እናመሰግናለን። ቀሪውን ጊዜ ሰዓት ለአንተ ሰጠን። በጌታ በኢየሱስ ስም